The 1955 Revised Constitution በ1955 በ1931 ኮንስቲትዩሽን ኢትዮጵያ ለመጀመሪያ ጊዜ አውጥታ ነበረ። ይህ የ1931 ኮንስቲትዩሽን በ1955 ሪቫይዝ ይደረጋል እና ሪቫይዝ የተደረገባቸው ምክንያቶች እናያለን። The 1931 Constitution was revised in 1955 mainly to create a false positive image for the state. በ1955 እና በዛ ዓመተ ምህረት አካባቢ የነበረው ጊዜ ኢትዮጵያ በጣም ደስ ማይል ኢሜጅ ውስጥ ነበረች። ስለዚህ የኢትዮጵያን ገጽታ በሌሎች ሀገሮች ዘንድ ለማስተካከል እና ጥሩ ሲቹዌሽን ላይ እንዳለች ለማሳየት ሲባል ገጽታዋን ለማስተካከል በሚል ሀሳብ ነበረ ይህንን ኮንስቲትዩሽን ሪቫይዝ ያደረጉት። It was revised also to have a similarly to that of Eritrea, which had more progressive constitution and was federated with Ethiopia in 1952. ኤርትራ ከኢትዮጵያ ጋር በ1952 ፌዴሬትድ ሆና ነበር። አልተገነጠለችም፣ አንድ ሀገር ነበረች ማለት ነው። ስለዚህ ምንም ያህል ፌዴሬትድ ብንሆንም ኤርትራ ደግሞ የራሷ የሆነ ኮንስቲትዩሽን ነበራት፣ ፕሮግሬሲቭ የሆነ ኮንስቲትዩሽን ማለት ነው። ስለዚህ በአንድ ሀገር ውስጥ ኤርትራ እንደ አንድ ቦታ ናት። ስለዚህ ይቺ ቦታ የራሷ የሆነ ፕሮግሬሲቭ ኮንስቲትዩሽን እያላት ሌላዎቹ የኢትዮጵያ ሪጅኖች ግን ስቲል በኃይለ ሥላሴ ሪቫይዝድ ያልሆኑ የድሮ ሩልስ የሚኖሩ ከሆነ በሀገሪቱ ውስጥ አለመግባባትንና ለፓወራቸውም ስጋት ይሆናል። ስለዚህ ከኤርትራ ጋር ያለውንም ነገር ለማስማማት ሲባል ኮንስቲትዩሽኑ ሪቫይዝ መደረግ ነበረበት ማለት ነው። In reality, however, the 1955 constitution still stressed the special rights of the crowns. ሪያሊቲው ጋር ስንመጣ ከነዚህ ሰበቦች ውጪ ስንመለከት ግን የ1955 ኮንስቲትዩሽን የክራውን የነገስታት ዘር የነበሩትን የእውነተኛ ሩለር መሆን የነበረባቸውን ሰዎች ራይት በጣም የሚጋፋና የሚጨቁን ነበረ። About a quarter of its articles were concerned with the issue of imperial successions and the power of the empire at the large. አንድ አራተኛ የሚሆነው ሞስት የሚባለው የአርቲክሎቹ ፓርት የሚያወሩት ስለምንድን ነው? ንጉሱ ማን ይተካዋል፣ ስለ ንጉሱ ስልጣን፣ የንጉሱ ስልጣን ትልቅ እንደሆነ እና ስለ እሳቸው ስልጣን ነው ብዙ የሚያወራው። It was largely a legal charter for the consolidation of absolutism. ምን ማለት ይቻላል ባጭሩ? ይሄ አብሶሊት የሆነ እሳቸው ብቻ የሚቆጣጠሩበት ሙሉ ለሙሉ አሃዳዊ የሆነ መንግስታቸውን የሚያወሩበት ቻርተር ነበረ። One of its provisions or articles state that ከድንጋጌዎቹ ወይ ደግሞ ኮንስቲትዩሽን ውስጥ ሪቫይዝ ከተደረገው ዋናው ነገር ምንድን ነው? By the virtue of his imperial blood as well as the anointing which he has received, the person of the emperor is sacred and his dignity is inviolable and his power is disputable. ምንድን ነው የሚለው? የዚህ የኢምፔሪያል ንጉሱ ደም በጎ ናቸው እና ደግሞ እሳቸው መርጠው የቀቧቸው ወይ ደግሞ የሾሟቸው ሰዎች ብለስድ ናቸው፣ ቅዱሳን ናቸው፣ የተቀደሱ ናቸው። እነሱን ማክበር አለብን። የእርሳቸው ክብር ደግሞ የማይጣስና ማንም ሰው የማይክደው ነው የሚለው። እሳቸውን በጣም ሃይሊ ፑት የሚያደርግ ስቴትመንት ነበረ ይሄ ከድንጋጌዎቹ መካከል ማለት ነው። In 1955, revised constitution provisions of a human and democratic rights such as freedom of speech and of the press were included, but were made ineffective by the phrase such as in accordance with the law or with the limit of the law. ማለትም በ1955 የወጣው ኮንስቲትዩሽን ምንም ያህል የዲሞክራሲና የሂውማን ራይቶችን ቢያከብርም አሉ ብሎ ቢደነግግም ለምሳሌ የንግግር መብት፣ የመሰብሰብ መብት፣ የራሱን ሀሳብ የማራመድ መብት የሚሉ ቃላት ነበሩ። ነገር ግን እነዚህ በምንድን ነው የተገደቡት? አሁን ለምሳሌ ማውራት እንደፈለገ ተሰብስቦ የራሱን ሀሳብ ዲስከስ ማድረግ ይችላል ይልና ነገር ግን ህጉን ሳይጥስ፣ ነገር ግን ህግ ውስጥ በተከበበለት መሰረት። ህጉ ደግሞ ምንድን ነው የሚለው? እሳቸው የተቀደሱ ናቸው፣ የተከበሩ ናቸው፣ የእሳቸው ቃል የማይካድ ምናምን ነው የሚለው። ስለዚህ ዞሮ ያወጡትን ህግ ሊሚት አድርገውታል፣ አቅበውታል ማለት ነው። If there was anything progressive in it, it would be the introduction of the representative principles for the chamber of disputes. በዚህ ሪቫይዝድ በሆነው ኮንስቲትዩሽን ውስጥ አንድ ተራማጅ ወይ ደግሞ
አምባገነን ያልሆነ ነገር ለማግኘት ብንሞክር ምንድን ነው የምናገኘው? ቻምበር ኦፍ ዲስፒትስ የሚባል ነበረ፣ የክርክር ክፍል ማለት ነው። እና በዚህ ላይ አለመግባባቶች ወይ ደግሞ አዳዲስ ሀሳቦች በሚመጡበት ጊዜ የተለያየ ሀሳብ ያላቸው ሰዎች በዚህ ክፍል ላይ በዚህ ቻምበር ውስጥ ክርክር ያካሂዱ ነበረ። ይሄ የዚህ ሪቫይዝድ የተደረገው ኮንስቲቱሽን ፖዚቲቭ ፓርቱ ነው። ኢትስ ሜምበርስ ዌር ሜድ ኢሌክቲቭ ኦን ደ ቤዝ ኦፍ ዩኒቨርሳል ሰፍሬጅ። ለምንድነው ይሄ ፌር የሆነው ብንል እዚህ ውስጥ ያሉት ሜምበሮች የሚመረጡት በዩኒቨርሳል ሰፍሬጅ አማካኝነት። ዩኒቨርሳል ሰፍሬጅ ማለት የወርልድ ዩናይትድ ኔሽን ስቴት እንዳደረገው ማንኛውም ላይክ አደልት የሆነ ከ18 ዓመት በላይ የሞላው መምረጥ ይችላል በሚለው አማካኝነት በሰዎች የተመረጡ ነበሩ። ለዛ ነው ይሄኛው ክፍል ፌር ሊሆን የቻለው። Hence, the lowest house of the parliament was to be filled by the elected representatives of the people beginning from the 1957. ስለዚህ በዚህ አማካኝነት የፓርላመንቱ የታችኛው ክፍል ያው ኦፍኮርስ የላይ ያለውን ለንጉሱ ቅርብ የሆኑት አብዛኞቹ በንጉሱ ጋር ባላቸው ቅርበት ነው የሚመረጡት። አብዛኞቹ ከታች ያሉት ግን የፓርላመንቱ ሜምበሮች የሚመረጡት በሰዎች ነበረ፣ በዩኒቨርሳል ሰፍሬጅ አማካኝነት ማለት ነው። ከመቼ ጀምሮ? ከ1957 ጀምሮ። So the senates remained unappointed chambers. ሴናት የምንላቸው የካቢኔዎቹ ዋና ዋናዎቹ እነሱ እንደተሾሙት እዛው ቀጠሉ። And the emperor kept the power, the right to postpone, extend, suspend sessions and to dissolve the parliament. በዚህ መሀል ኢምፔሪየሩ ምንድን ነው መብታቸው? እነዚህ ሴናተሮች ወይ ደግሞ የተመረጡት ሰዎች እንዳሉ ሆኖ የንጉሱ መብት ደግሞ ምን ማድረግ ነው? ፓወሩ አላቸው፣ ስልጣኑ የምንም ነገር። ሲቀጥል የሆነ ነገር ማስተላለፍ ከፈለጉ የሆነ ዲሲሽን ያንን ወይ ደግሞ ማራዘም ከፈለጉ የሆነ ነገር ሰስፔንድ ማድረግ ከፈለጉ ፓርላመንቱን ራሱ ዲዞልቭ ማድረግ ከፈለጉ መበተን ማፍረስ ከፈለጉ እስከዛ ድረስ መብት ነበራቸው ኪንጉ ማለት ነው። The president of the Senate was appointed by the emperor while the presidents of the Chamber of the Disputes were elected by the members. አሁን የሆነ ምክር ቤት የጤና ምክር ቤቱ ኦፍኮርስ አንድ ነው፣ ግን በዛ ውስጥ በጤና አለ፣ በሚሊቴሪ አለ፣ በፋይናንስ ጉዳይ አለ፣ በተለያየ አማካኝነት አለ አይደል ግሩፕ። ስለዚህ ህዝብን በሚመለከት የራሳቸው የሆነ ሊደር ይኖራቸዋል፣ ሚሊቴሪን በሚመለከት ደግሞ የራሳቸው የሆነ ሊደር ይኖራቸዋል ማለት ነው። ስለዚህ በእነዚህ ሴናቶች ላይ አፖይንት የሚደረጉት ወይ ደግሞ የሚመረጡት መሪዎች ፕሬዚዳንቶች የሚመረጡት በንጉሱ ነበረ። ነገር ግን ከሌሎቹ ቻምበሮች ወይ ደግሞ ክፍሎች ለየት ባለ የክርክር ክፍል ያለው ቻምበር ኦፍ ዲስፒት ያለው ሜምበሮቹ የሚመረጡት በሜምበሩ ነው፣ እዛው በምክር ቤት ውስጥ ባሉ ሌሎች ሜምበሮች አማካኝነት ነው። ስለዚህ አሁን ለምሳሌ ይሄ የክርክር ክፍል የሚባለው አለመግባባቶች ሲፈጠሩ የሚከራከሩበትና የሚወስኑበት ነው። በሌላ መንገድ የጤና ከተመለከትን የጤና ሚኒስትሮች የጤና ምናምን አለ አይደል? ከዛ ውስጥ ተመርጦ የሚወስነው ንጉሱ ነው። የዚህ ክፍል ይሄ ፕሬዚዳንት ይሆናል ብሎ ይሰጣቸዋል። ለነዚህ ለቻምበር ኦፍ ዲስፒትስ ግን ቻምበር ኦፍ ዲስፒት ውስጥ ያሉ ሜምበሮች ራሳቸው ፕሬዚደንታቸውን ይመርጣሉ ማለት ነው። Proposal of the either House of Parliament, the Senates and the Chambers of Disputes were forwarded to the Emperor through the Prime Minister for the approval to become a law. ከሃውስ ኦፍ ፓርላመንት ማለት ነው። ከሴናቶችም ሊሆን ይችላል፣ ከቻምበር ኦፍ ዲስፒትም ሊሆን ይችላል። አንድ ሀሳብ እንዲጸድቅላቸው ወይ ደግሞ አንድ ህግ እንዲወጣላቸው ከተፈለገ መጀመሪያ ለፕራይም ሚኒስተሩ ፎርዋርድ ይደረጋል፣ ይሰጣቸዋል። ከዛ የወጣው ህግ ምን እንደሆነ ይመለከታሉ ማለት ነው። እሳቸው አፕሩቭ ካደረጉ ከዛ በኋላ ህግ ተብሎ ይጸድቃል። ስለዚህ እነዚህ ሴናተሮቹ እና ቻምበር ኦፍ ዲስፒት ያሉ ሰዎች የተከራከሩበትን ጉዳይ ይጽደቅልን ብለው ለእሳቸው ያሳያሉ፣ እሳቸው አፕሩቭ ያደርጉላቸዋል። The parliament had no right to select the prime minister and the councils of ministers who remained accountable to the emperor and chosen by him. ፓርላመንቱ እነዚህ ሴናተሮችም ቻምበር ኦፍ ዲስፒት የሚባሉትን ፕራይም ሚኒስተርም ሆነ ካውንስል ኦፍ ሚኒስተር የመምረጥ መብት የላቸው። ምክንያቱም እነዚህ ፕሬዚደንት እና ቻምበር ኦፍ ካውንስል ኦፍ ሚኒስተርስ የሚመረጡት በንጉሱ በራሳቸው ነው። የሚታዘዙትም ሎያልም የሚሆኑት ለንጉሱ ነው። ለንጉሱ በጣም ቅርብ የሆኑና ከእሳቸው ጋር ለእሳቸው ነው አካውንተብል የሚያደርጉትን የሚገልጹት፣ ለእሳቸው ነው ኃላፊነት የሚሰማቸው። የእሳቸው ቀኝ እጅ ናቸው ማለት ነው በአጠቃላይ ፕሬዚዳንቱ እና ካውንስል ኦፍ ሚኒስተሮቹ።
Most of the elected members of the lower house or chamber was in fact themselves conservatives. ምንም ያህል እንደዚህ ይሻላል ግማሾቹ በህዝብ ነው የተመረጡት ይባል እንጂ ሎወር ሃውስ ውስጥ ወይ ደግሞ ቻምበር ውስጥ የነበሩት ሰዎች ራሳቸው ወግ አጥባቂ ነበሩ ይላል። There was a property qualification for being a candidate and a number of disputes were in fact landlords. አብዛኞቹ እዚህ ውስጥ ለመግባት የቻምበሩ ሜምበር ለመሆን የገንዘብ መጠን ይታይ ነበር፣ ያላቸው ሀብት መጠን ይታይ ነበር። ዲስፒትስ ውስጥ ያሉ ወይ ደግሞ የክርክር ቻምበር ነው ያልነው ክፍል ውስጥ ያሉት ሰዎች ራሳቸው ላንድ ሎርድ ነበሩ። ላንድ ሎርድ ማለት ሰፊ መሬት ያላቸው ነው። በዛ ላይ በተለያዩ ምንድነው ሰራተኞችን ቀጥረው ግብር የሚሰበስቡ ሰዎች ማለት ነው። እንደዛ ነበሩ። ፖለቲካል ፓርቲስ ዌር ኖት አላውድ። የተለያየ አላማ ወይ ደግሞ የተለያየ ኮንሰፕት ያላቸው ፓርቲዎች ራሱ አልነበረም። ስለዚህ ፍጹም የሆነ አብሶሉቲዝም አይነት ሲስተም ነበር የሚያራምዱት ማለት ነው። Like the feeble role assigned to the parliament, the post of the prime minister meant little until the failed coup d'etats of 1960. እንዳየነው የፓርላመንቱ ፓወር ወይ ደግሞ ስራቸው በጣም ደካማ ነው። እነሱ የሚሰሩት ነገር የለም። አብዛኛው ስልጣን የኃይለ ሥላሴ ወይ ደግሞ የኪንጉ ነበረ። በተመሳሳይ ሰዓት የፕራይም ሚኒስተሩም ስራ በጣም ትንሽ ነበረ። ብዙ ሮል የለውም፣ ትንሽ ነበረ። ነገር ግን ይሄ ሲቹዌሽን መቼ ይቀየራል? በ1960 መፈንቅለ መንግስት ለማድረግ ሙከራ ከተካሄደ በኋላ ማለት ነው። The coup d'etat was a shock to the empire. ኃይለ ሥላሴ was forced to examine the political conditions in the country. መፈንቅለ መንግስት በተሞከረባቸው ጊዜ ኃይለ ሥላሴ ደንግጠው ነበር። ያልጠበቁት ነገር ነበረ። ስለዚህ ድጋሚ የፖለቲካል ሲቹዌሽኑን ወይ ደግሞ ኮንዲሽኑን ለማጥናትና በደንብ አድርገው አይናቸውን ገልጠው ሁሉም ነገር እንዲመለከቱ ሰበብ ሆኖላቸው ነበረ ይሄ ሙከራ። ኮሚቴስ was formed to study and recommend reforms. የተለያየ ኮሚቴ ተቋቋመና ሪፎርም እናካሂድ፣ በቃ ምንድነው ችግሩ ሪፎርም እናካሂድ ተባለ። ሪፎርም ማለት ምንድነው? ቼንጆች፣ ለውጥ ማለት ነው። So the committees of the constitutional revision recommended that the function and position of the head of states to be separated from the function and positions of the head of the government. ይሄ ሪፎርም ምንድን ነው የሚለው? እነዚህ ኮሚቴዎች የሪቪዥን ኮሚቴዎቹ ምን ይላሉ? የተለያዩ ስቴቶች እና ሪጅኖች ፈንክሽን እና ፖዚሽን ከገቨርንመንቱ ፈንክሽን እና ፖዚሽን መለየት አለባቸው። ማለትም ሁሉም ነገር በእርሳቸው ቁጥጥር ስር የሚሆን ሁሉም ነገር የተያዘ ሳይሆን ለፕራይም ሚኒስተሩ፣ ለፕሬዚደንቱ፣ ለፕሮቪዥናል ሩለሮቹ የራሳቸው የሆነ የተወሰነ ፖዚሽን እና ፈንክሽን እንትና ይሄንን ይሰራል፣ ፕሬዚደንቱ ይሄንን መስራት አለበት ተብሎ ስፔሲፊክ የሆነ ፖዚሽን እና ፈንክሽን ሊሰጠው ይገባል። ይሄ ፖዚሽን እና ፈንክሽን ደግሞ ከመንግስቱ ጋር ሊጋጭ አይገባም የሚል ነበር። It also recommended that executive authority be transferred from the emperor to the prime minister and council of ministers. በተጨማሪ ይሄ ፈንክሽን እና ፖዚሽን ይለይ ከሚለው እቅድ ውጪ ሌላ ምን ሀሳብ አመጡ? ይሄ ኤክስኪዩቲቭ ማለት ህግ የማስፈጸም ስራ ማለት ነው። የማስፈጸሙ ስራ ከኃይለ ሥላሴ ላይ ተቀንሶ ለፕራይም ሚኒስተሩ እና ለካውንስል ኦፍ ሚኒስተርስ መሰጠት አለበት። ከዚህ በፊት እነዚህ ሁለት አካላት የእሳቸው ቀኝ እጅ እንደነበሩ አይተናል። ስለዚህ በአሁኑ ምን አሉ? የራሳቸው የሆነ ፓወር ሊሰጣቸው ይገባል፣ አውቶሪቲ ስልጣን ሊሰጣቸው የሚል ሀሳብ ነበረ። In 1960, the emperor announced that he had made a significant change in the positions of the prime minister and the council of ministers, and that the ministers would be responsible for the prime minister. ከዚህ ሪፎርም በኋላ ሀሳብ በኋላ ኃይለ ሥላሴ በ1960 የካውንስል ሚኒስተር እና የፕራይም ሚኒስተሮቹ ፖዚሽን ላይ ለውጥ አካሄዱ እና እንዳካሄዱም አናውንስ አደረጉ፣ ተናገሩ። ስለዚህ በዚህ መሰረት በአካሄዱት ለውጥ አማካኝነት ሚኒስተሮቹ የሁሉም ሚኒስተር ማለት የጤናውም፣ የክርክሩም፣ የሚሊቴሪውም፣ የገንዘቡ ሚኒስተሮች ፕራይም ሚኒስተሩን የመቆጣጠር ኃላፊነት አለባቸው በአዲሱ ለውጥ አማካኝነት።
Thereafter, the prime minister and the ministers would be collectively responsible to the emperor and the parliament. አንድ ላይ እነዚህ ሚኒስተሮቹ ፕራይም ሚኒስተሩ ሪስፖንሲብል አንድ ላይ ኮሌክቲቭሊ ለኢምፔሪየሩና ለፓርላሜንቱ ኃላፊነት ይወስዳሉ ማለት ነው። አሁን የበላይ የሆኑ የመጡት እነማን ናቸው? እነዚህ ሚኒስተሮቹ ፕራይም ሚኒስተሮቹ ማለት ነው። ከዚህ በፊት ግን እንዴት ነበረ? እሳቸው ንጉሱ የሁሉም የበላይ ይሆናሉ፣ እሳቸውን የሚፈልጉት ሼፕ ያደርጓቸዋል። አሁን ግን የተገላቢጦች መሆን ጀመረ። But all this was not particularly practically implemented, and the power of the emperor remained intact up to the outbreak of the 1974 revolution. ይሄ አሁን ያለው ነገር የተገላቢጦሽ ሆኖ ያለው ቴዎሬቲካል ነው። የተወሰነው ነገር ይሆናል የተባለው ነገር ነው። ፕራክቲካሊ የተደረገው ወይ ደግሞ አክሽን ላይ ሲውል የነበረው ነገር ግን ምንድነው? ምንም የተቀየረ ነገር የለም። ህጉን አወጡ፣ ቁጭ አደረጉት። ሲያስፈጽሙ የነበረው ግን የቀድሞ አሁን ቅድም እንዳየነው የኃይለ ሥላሴ ፓወር ሙሉ ለሙሉ የበላይ አድርገው ይዘውት አብሶሉት የሆነ አውቶክራቲክ ሲስተሙ ነበር። እስከ መቼ ድረስ? እስከ 1974 ሪቮሉሽን ድረስ፣ አብዮት ድረስ ማለት ነው።